ሰላም ጤና ይስጥልኝ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች አድማጮቼ ተመልካቾቼ በሙሉ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ ደግሞ በወተት የተዘጋጀ ምርጥ የዳቦ ቆሎ አሰራር ነው የማሳያችሁ። በጣም ነው የሚጣፍጠው። እስከ መጨረሻው ከኔ ጋር ከሆናችሁ እንግዲህ ይህንን የመሰለ ዳቦ ቆሎን እንዴት እንደምናዘጋጅ ሙሉን ቪዲዮ ይዤላችሁ ቀርብ ያለው። እስከ መጨረሻው ከኔ ጋር ሁኑ፣ ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር ያዘጋጀሁት ግብአት አለ። አንድ የቡና ሲኒ ስኳር እጠቀማለሁ። ግማሽ ሊትር ወተት እጠቀማለሁ። ዘይት 7 የሾርባ ማንኪያ ወይም አንድ የቡና ሲኒ ዘይት እጠቀማለሁ። ዘይቱን ስኳሩንና ወተቱን አንድ ላይ በደንብ አድርጌ አሟሟዋለሁ። ስኳሩ እስከሚሟሟ ድረስ እንደዚህ እያደረግን እናሟሟዋለን ማለት ነው። እንደዚህ እንግዲህ አዘጋጅቼ ከጨረስኩ በኋላ እዚህ ጋር ዱቄት የተጠቀምኩት 1 ኪሎ ግራም ዱቄት ነው። 1 ኪሎ ግራም ዱቄት ተጠቅሜ ያለው ቤኪንግ ፓውደር 1 የሾርባ ማንኪያ የቤኪንግ ፓውደር እጠቀማለሁ። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። እንግዲህ ኮሜንታችሁን ደግሞ ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። በጣም ቆንጆ የሆነ የዳቦ ቆሎ አሰራር ነው እያሳየኋችሁ ያለሁት። ቫኒላ ነው፣ 1 ሽግ የቫኒላ ትንሿን ሽግ እጠቀማለሁ። ሙሉን እንደዚህ ጨምረዋለሁ። ቆንጆ ጣዕም እንዲኖረው ያደርጋል። ቀራፋ፣ የተፈጨ ቀራፋ በሙቀጫ የሚሆን በቡና መፍጫ ፈጭታችሁ ቀራፋ 1 የሾርባ ማንኪያ ቀራፋ እጠቀማለሁ። ጣዕሙ ልዩ ነው የሚያደርገው ቀራፋው ማለት ነው። ጨው እንደ ፍላጎታችሁ ነው። ያው እኔ በትንሹ 1 ሻይ ማንኪያ ጨው ጨምር ያለው። አለመጨመር ትችላላችሁ፣ እንደ ፍላጎታችሁ ነው ጨው ማለት ነው። ከዚያ በኋላ ዱቄቱን፣ ቀራፋውን፣ ጨውን፣ ቤኪንግ ፓውደሩን አንድ ላይ ከቀላቀልን በኋላ መጀመሪያ ያዘጋጀነውን ውህድ ወደ ዱቄቱ ላይ እንጨምረዋለን። ሰብስክራይብ እያደረጋችሁ ተቀላቀሉ። ቪዲዮን ከወደዳችሁ ላይክ እያደረጋችሁ ላይክ ስታደርጉልኝ የዩቲዩብ አልጎሪዝም ለሌላ ሰዎች እንዲያዳረስልኝ ስለሚያግዘኝ ላይክ እያደረጋችሁ ቪዲዮን እንድትመለከቱልኝ ግብዣዬ ነው። እንግዲህ ሁሉን ነገር ቀላቅዬ ከጨረስኩ በኋላ በደንብ አድርጌ በደረቁ አሸዋለሁ። የተጠቀምኩት ወተት ግማሽ ሊትር ነው። ወተቱን እየጨመርኩ ነው የማሸው ማለት ነው። በደንብ መታሸት አለበት፣ መቅጠን የለበትም። በደረቁ ነው በደንብ አድርገን የምናዋህደው። እንደምትመለከቱት እዩት፣ ሊጡ ራሱ እንዴት ደረቅ እንደሆነ። ምክንያቱም ሲቀጥን አንደኛ አይትበለበልም፣ ከዚያ ይጣበቃል። እንዳይቀጥንባችሁ እንደዚህ በደረቁ ሊጡን አዘጋጅተን ከጨረስን በኋላ በፌስታልም ሊሆን ይችላል እቃው ላይ ለ10 ደቂቃ እናስቀምጠዋለን። 10 ደቂቃ ከድኝ አስቀምጠውና ከዛ በኋላ ወደ ቀጣይ ስራ እንሄዳለን። ዱቄት ጠረጴዛችንን ንጹህ እናደርግና ዱቄት በተን እናደርጋለን። ከዚያ በኋላ ያዘጋጀነውን ሊጥ 4 ቦታ ቆርጠዋለሁ እኔ። እንደዚህ ከቆረጥኩ በኋላ ለየብቻው በመዳመጫ አድርጌ አስተካክለዋለሁ። ቀለል እንዲል ለአሰራር ሁሉ በእጃችን እየቆነጠርን ማድበልበል እንችላለን። ግን ደግሞ ለአሰራር ቀለል እንዲል እንደዚህ ካደረግን በኋላ በጣም በስሱ ሳይሆን ወፈር አድርገን ከዳመጥነው በኋላ እንደምትመለከቱት እንደዚህ መቁረጥ እንችላለን። እያችሁት፣ በጣም ቀላል ነው። ጊዜ አይወስድም። እንደዚህ እያደረግን ቆርጠን እናድበለብለዋለን። በእጃችሁ ማድበልበል ደግሞ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ሊጡን እየቆነጠራችሁ ጠረጴዛው ላይ እንደዚህ በቀጫጭኑ ማስተካከል ትችላላችሁ። እንደሚመቻችሁ ማድረግ ነው ማለት ነው። በጣም ቀላል ነው፣ ግን ደግሞ ጣዕሙ እውነት ለመናገር የቀራፋው የሁሉ ነገር እንዴት እንደሚጣፍጥ። ከዚያ በኋላ በምንፈልገው ቅርጽ እንቆርጠዋለን። እኔ አነሳ አነሳ አድርጌ እንደዚህ ለመቁረጥ ሞክራለሁ። አነሳ አነስ ብናደርገው ጥሩ ነው ትልልቅ ሲሆን ለአጠባበስም ቢሆን ግን ያው እንደ ፍላጎታችን ነው። እኛ እንደምንፈልገው አድርገን እንቆርጠዋለን። እኔ እንደዚህ አነሳ አነሳ አድርጌ በቀጫጭኑ ቆረጥኩት። እንደምትመለከቱት ነው። ሁሉንም እንግዲህ ቆርጬ ጨርሼ ተመልሼ እመጣለሁ። ይኸው እንደምትመለከቱት ቆርሼ ጨርሻለሁ። ሊጡ አያችሁ፣ ደረቅ አድርጌ ስላቦካሁት እንደዚህ አይጣበቅም። ስንቆርጠው ራሱ እንደዚህ ብታረጉት አይጣበቅም፣ ሊጡ በወፍራሙ ስለተቦካ። ከዚህ በኋላ ዘይታችንን እናሞቅና የቆረጥነውን ያዘጋጀውን የዳቦ ቆሎ ሊጥ መጥበስ ነው።
ዘይቱ መሞቅ አለበት፣ መጋል አለበት። ከዚያ በኋላ በቃ መጥበስ ነው ማለት ነው። ቡናማ እስከሚሆን ድረስ በደንብ አድርገን እንጠብሰዋለን። ትንሽ ጨመር አድርግና ከዛ ትንሽ አንዳንዴ አልፎ አልፎ እያማሰል ጠብሰዋለሁ። ቆንጆ አድርጌ ቀይ እስከሚሆንልኝ ድረስ ጥብስ አድርገዋለሁ። በጣም ነው የሚጣፍጠው። ሰርታችሁ እንደምትጠቀሙ ተስፋ አለኝ። ቪዲዮን ላይክ አድርጉልኝ። እንደዚሁም ሰብስክራይብ ያላደረጋችሁ ሰብስክራይብ እያደረጋችሁ ተቀላቀሉኝ። በደንብ አድርጌ እንግዲህ እንደምትመለከቱት ዘይቱ የጋለ ስለሆነ እንደዚህ እንደ ብስኩት በደንብ አድርገን እንጠብሰዋለን። ከለሩ እየለወጠ ነው፣ እንደዚህ ቀላ እያለ ሲሄድ ለማውጣት እየደረሰልኝ ነው ማለት ነው። የኬክ ማጥለያ ወረቀት ወይም ንጹህ ሶፍት ካልሆነ ንጹህ ጨርቅ ላይ እናጠነፍፈዋለን ማለት ነው። እንግዲህ እንደምትመለከቱት አያችሁት እንዴት እንደሚያምር። እንደዚህ ቀላ ሲል እናወጣዋለን። እንግዲህ ጨርሼ ጠብሼ ሁሉንም ከጨረስኩ በኋላ ማውጣት ነው ማለት ነው። ቪዲዮን ያው ቆርጠዋለሁ እኔ ሁሉንም እስከምጨርስ ድረስ አላሳያችሁም። ትንሽ ካሳየኋችሁ ሌላውን እንዳይረዝም ቆርጨዋለሁ። እንግዲህ ሁሉን ነገር ጨርሼ ዳቦ ቆሏችን እንደዚህ በአማረና በጣፈጠ መልኩ ደርሶልናል። የቀረፋው ሽታ ጣዕሙ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። እንግዲህ የቡና ቁርስ ለበዓል እንደዚህ በቤታችሁ ቆንጆ ነገር ሰርታችሁ ተጠቀሙ። ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉልኝ። ላይክም እያደረጋችሁ ሀሳብ አስተያየት ካላችሁ ኮሜንት ላይ በመጻፍ እስከ መጨረሻው ከኔ ጋር ሁኑ። ሌላ ቪዲዮ ስለቅም እንዲደርሳችሁ ማለት ነው። ስለምትሰጡኝ ሀሳብ አስተያየት፣ ኮሜንት ሁሉ በሙሉ አድርጌ አመሰግናለሁ። እንግዲህ እንደምትመለከቱት የዛሬውን የወተት ዳቦ ቆሎ በዚህ በአማረ በጣፈጠ መልኩ እንደዚህ ሰርቼ አሳየዋችሁ። እስከ መጨረሻው ከኔ ጋር ስለነበራችሁ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰላማችሁ እንዲበዛ ምኞቴ ነው። ቻው።